دمش سيموك عرس نبر ستوني يامر بشال بلا وشا وشا ستاتش او تنيا كرم كانت هذا اللامندي دقارك سوى اغن يوم اسلو ينوا ويني وي يبالب بلا بچا ليلا منم منو نكريني انشا هون لامندي نوم تالقو مقوميو تنستش بيتو ملاتيوم دي من اللي بلو دي يا محال اندي انت بقور قرونا بس منتو يتسرى بيت من بيينو هاي ملو نقريني ستي اني ام ملو كف على بيلا دو ودو غراد يميقرب دو انكاسي ميمسل نجر ببيتو حال انت من نو فلكو فيلم يالبه اندي اراباكش لفتشا ميمطو كون ببيتاچن ليكزيبيت بلو عفافسو يزون اندايدو اندي هاني بيت منم يسقا نجر يلا انكاسي اراتنا يالا كرم بيون ياطنت مسبريا نو امست نو كنغدي ايات ياورسو يلا ليلا من نجر يالا بقى كزي وچي يلم أرى الموت له؟ أرى ندو ندي تعلش هو نقولانش. أهون كترعشو بانشي نديو بنديو بزر منزرش نديو كم قد يا مسارة أي مدة ما دل؟ را. باشا. سو قلة تقلة هندي. إني كدي يا لك. إني كدي يا لك. متشجنا قالو. شكلو. عبيد. ها؟ عندي تبلتنا السباق. يني على زر. استين قري. باكش عطا شوفي بقوم كمموت بسقا مموت بس انت تطعمو باشا انت بقوم مموت حال اندي اجر على تنفى نفرو على تققله دنكوان على تطاله ونبر على تدردره يهيوت تاريخ على تصافه منجي اني ما موتشالو سسي وته تي لراسي ما عقالو علقسالو ما موتشالو አረባክ ባሽ አረባክ አዲስ ሰፈር ገብተና አመላችን አታስቆጥር አረ ተው ባክ ባክ ራስ ያልክሳለ ወይኔ ለኔ ወይኔ ለኔ ወይኔ ለኔ ወይኔ ለኔ ወይኔ ለኔ ወይኔ ለኔ ማንንም አያስልልኝም ለኔ ማንንም ኃይለልልኝም ለኔ እኔ ግን ለራስ ያልክሳለ ወይኔ ለኔ ማን ሆነ ነው የሞትከው እሺ መቼ ነው የሞትከው እስኪ ንገረኝ يموت كوت انشن ياغ باولت لنكرش اني انشن هبي اندي فرم ياغ باولت موچا انت اندي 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 سلام ارا وي ارا من عارف انو متني بناتاچو اندا متاين عند ني بزو مسي يتاي حالو اندي مالتي بوليسوچو طابيا اسربيتو ارا بناتاچو تاوين ببوليس تفلغاله اندي اندغنا تنانت كونو كشبي يوتوت بمن مكنيات ياو نصانه تبيي نو انت اندا تطالاي من اطمالقال بس نسرات ملسلني بمن مكنيات تاسرك انج بمن مكنيات تفتح حالالكم ياو مجمره ما ياو يتشبلل قاغستان بلوني سوق አለ? አረ ይለኝም ከይታዋጥሽ አመጣው በአማርኛ ልታወራኝ ትችላለህ? እሱማ ይችላልው ያው ጀለስ ካስሎች ጨቦቱን ታርፋለሽ ብዬ ተሰርቆ አንተ የገዛኸው ቃ ምን ነበር? ሞባይል ነው እሱማ ሞባይሉ ለባለቤቷ ወይም ለባለቤቱ ተመለሰዋል? እንጃ ኤግዚቢት ምናምን ብለው ጣቢያ አፍነውታል ይመለስ አይመለስ አላውቅም ባሉ ከሆነ ግን ሄፕ ብላ ነበር አሉ ስፈታ ማለት ነው ለምን?
እንዴ እኔ ባሉኩ አለ ባላርፈው በምን ልባን እንችላለን ለማንኛውም አንድ ስተት ባገኘብክ መልሼ ከተሃለሁ ጣጤሉም ይመች የነባሻን ቤት አውቃለ ማን ነው ባሻ አረይ ሰፈሩ ተደር ምናምን ይለው በቅርቡ ነው እዚህ ሰፈር በገስተው የገቡት እኛ ምርጥዬ አረድዬ ሸባናችሁ እንዴ ታርፋችኋለሽ አዎ ዘመድ ነን ቤቱ ልታሳይን ትችላለ አረይ ይመችሽ አሳይሻለሁ ነይ ይመች ወናስ መተሰረቀ ሞባይል ትገዛለህ? አረ አይደለም ሊወርቅብሽ ይልኩ ነው ያነሳውልሽ። ተነኝ አላወከኝ ማለት ነው። ሀረገው እንባላለሁ። እኔም ወንዲ ቡርኩ ማለት ነው ወንዲ አለማየው። ቴ ናሁን ቤቱን አሳገኝ። አክማሪስ አሁን እቺን ግቢ አራት ዜ ዞርኩ ብለሳን ባህል ተፋ ይሄን ወንድነት ይዘ ነው ተፈክረው። ፍጭ ጠይቃለሁ። በቃ አረ ማን ቢፈቅድልህ ማንሽ ሲልህ እንግዲህ ስሚ አናቴን በድንጋይ ከመተረከክ በኮብልስቶን እንዲህ ከመበረግ ያንቺንም አናት በዘነዘና ከመፈልጠው ብፋተሻል አበቃ እንዶ ባሻሙት በዘነዘና ግን ትመታኛለህ እኔ እኮ አይደለሁ ያለሚቱ ነብሮ ፍሬንድ ከገፋፋይ በየኮል ሰይጣኑ ወጭቺ እንዴ ሰሞን አትጥሪ እንዴ አቤት ምን ልታዘዝ ብሎ ቢመጣስ በዚህ ንዴት ላይ እንደገና ቢጨምርልኝስ እንደ መጥመቁ ዮሐንስ ነው አንገትሽን ቀንጥሽ የምጠለው ነግሬያለሁ ታው ታው ባሻ የማይሆን ነገር አትናገር ለምንድን ነው ማንነጋገረው አንቺ በኮብልስቶን እኔ ልትመጪኝ ተናድጄ ሰይጣን የመጣው እኮ ነው ባሻ እ ሰይጣንሽ መጥቶሽ ምን አለሽ እ እንደው አዘንኩልህ እንጂ ባሻ ከሱ በራ ላይ እኮ ነው ልፈነክተህ ነበር እንደው እኮ በራ ላይ አለላ ይመሰለ ደም ሲፈስ እኮ ነው ያየሁት አየሽ የኔ ሰይጣን ተገዝቶ ራቀና ሄደ ያንቺ ግን አልተገዘተም ይሄው እንደ ልቡ ለሽ ላይ ጨፍራል አይደል ባሻይ ለማን ደስ ይበለው ብለ ና እንታረቅ ና በቅ መልሰሽ እንደ ህፃን ምን ይለናል እውነት እላችኋለሁ ካልተመለሳችሁ እንደ ህፃን ልጅ ካልሆናችሁ መንግስተ ሰማያት አትገቡም ይላል እኮ መጽሐፉ ቋንቺ በምን አወቅሽ ተማርኳ አነበብኳ መጽሐፉን ገለጥኩታ እና መጽሐፉን ገልጠሽ ነው አረቴ ሰናይት ሰይጣን የመጣመጥዩ ይሄማ አባባል ሆኖብኝ እኮ ነው አባባል ማግባባን ከሆነ ይበላሻል እንዴ እውነት ግን እኮ ነው ባሻ ሰው ያፉን ፍሬ ይበላል ይላል እኮ መጽሐፉ እስቲ ፑ እርኩሱ መንፈስ ራቅ ቅዱሱ መንፈስ ቅረብ በይና በስቲ በስቲ ፑ ፑ እርኩሱ ራቅ ቅዱሱና በቃ ሄይ አሁንስ ምን ልውጠን ነው ምንድ? እንዴት? የፖሊሶቹ ነገር ነው እንዴ? እንትላለች ወንዴ ልጅ ተባላሽ እንዴ? ባሻ ሳትክ እንዴ? አልሳትኩም እንትን አባባሉን ነው ክፈቻ ማን ነው? ጤና ይስጥልን ጤና ይስጥልን እንደምን አለ ነይ ንድስቲ ነይ እናቲ አንቺ ልትበረበሪ ነው ወይስ ልትጠይቂ ነው የመጣሽው የሚበረበር ነገር አለ እንዴ ለምን እንደሷ አሉ አንቺ ባሻ እኮ ድሮ ባሻ መስሎሽ ነው ጤናው ከተቃወሰ እኮ ቆየ አታዩ ወይ ምን ነው ከመቼ ጀምሮ አረዲያ ሰነባበት ወይ ባሻ በሞቴ ምን ገጠማቸው? ያልገጠመኝ ንገረኝ። አቤት? ገጠመኛው በደስታ ነቀነኩት። ከዛ ጉልበቱ ወለቀ። አሁን እኮ ማየት አይችልም። እኔም ግራ ይገባኝ እንዴት ማየት እንደሚችል ነው። አይ ወይ እኔማ ከነበርንበት ክፍለ ከተማ እኮ በዝውውር መጥቼ ነው። እኔ ምነው? አንቺ እንደ ሮናልዶ ለምንድን ነው ከክለብ ክለብ እንደሚዘዋወረው? አንቺም ከጣቢያ ጣቢያ የምትዘዋወሪው? ይኸውልሽ
ملس سيللت اندي فري ያለው ነገር ይናገራል ቀድም እኮ ስትገቢ እኮ ለይቶሽ ነበር አይ ወይኔ አይ ወይኔ አይ ባሻ አይ ባሻ አይ ባሻ አይ ባሻ ታዲያ ምን ነው መቆምሽ ሞተሩ ላይ ቁጭ በያ ኡይ ሞተር በነካ በቅሽ ታክሲ ወረፋ መከራ ነው ሰው በዝናብና በጻ እየተንገላታ ወረፋው በጣም ከባድ ነው አሁን ሰናይ ዛሬ ጧትና እንሂዳለችኝና የት አማኑኤል ሄር በለዳ ሄር በረንዳ ሄድንና አልና ሰፍርስን ይላል ሰዛይት ዘናይት ፖሊስዬ ታዲያ ቤት ግቢ እንጂ እናቴ ነይ ግቢ ወደ ቤት አይ የለም ባሻን እንኳን በዚህ ሁኔታ ማናገር አልችልም እርሶን ግን አንዳንድ ነገር ልጠይቆትና ልሂድ የምን መረጃ ነው ምን ተፈጠረ እናቴ አይ የለም የናንተ ድራባል የሆኑት አቶ ነሲቡ ሌላኛው የድራባላችሁን ፈንክተው ጉዳት አድርሰዋል ተበዳይ ደግሞ እናንተን ምስክር አድርጎ ቆጥሯል ውይ እሱ ነው እንዴ አይ ፖሊስዬ እኛ ታዲያ አንቺ ሳትመጭ እኮ እኛ አጣቢያውን መጣ ነበር ለዚህማ አወዲያም ለሰፈሩ አዲስ ስለሆነ እንትን ጤና አጣቢያውን ብናየው አይሻልም ይሻላል እኮ እሺ ሌላ ጊዜ ያውታል ባሻ እስቲ ግባና አረፍ በል እስቲ ብቻሽን ከዶክተር ጋር ጠየሽ አይሱ ምንም አታረገኝ አለሁኔ አለውልናቲ ሂድ ግባና እንደውተኛ ሂድ ማገባ እንዴ ምን ሆነሻል አንቺ ነገር እኮ እንደይበላሽ ብዬ ነው ምን መሰለሽ የዛሬ ማንዲሶች ነገረኞች ናቸው ዝም ብለው ማይን ቦታ ይለኩና ከጎረቤት ጋር ያጣሉሻል አንቺ ዝም ብለሽ እሺ እንዳትያቸው ለምን እንደሆነ ይለካው ብለሽ መጠየቅ አለብሽ አ ባሻ በቃ አርሶ ግቡ እንዴ ለምን እንዴ ለምን መጀመሪያ ማኪና ተጫወትልሻለሁ ምን ልበልልሽ ጎጃምኛ አርጎብኛ ከምባትኛ አፋርኛ ሀዲየኛ ጉራግኛ መቱኛ እንትን ጋምቤልኛ ኦሮምኛ ትግርኛ ጎጃምኛ እንደዚህ ልበልሽ እንደዚህ አይ ሌላ ቀን ሌላ ቀን ትመጫለሽ እኛ አንቺ ብለን የትንሂድ እንዴ ወይ በቃ አንቺ ተወዛዋሽ ተወዛዋሽ ባሻ ለምን አትገባ ልግባ አው እሺ ማን ወደ ዘንድ ወደ ሰምተዶ ሂድ ወደ ዘንድ በዛ ሂድ ልጅ ውጣ ነው አው ሂድ ውጣ ሂድ ውጣ እሺ ወይዘሮ ሰናይት ሽበሺ ሰናይት ሙሉነ አምዶርቅ ሽበሺ ልቀጥል እንዴ አይ ከበቂ በላይ ነው የትውልድ ስፍራ አ ኢትዮጵያዊ ነኛ ክልል አረ የለኝም አልገባኝም ናታለ ማንንም ከልሉ አልሰጠኝ ስፈልግ ሰሜን ስቀጥል ደቡብ ከዛ ደግሞ ምዕራብ ስፈልግ ደግሞ ምስራቅ ስሚ ህዝቡም አገሩም ህዝቤ ነው በቃ አገሩም አገሬ ነው ኢትዮጵያዊ ነኝ በቃ እሺ ወረዳ ይኸውልሽ ናታለ ወረዳ ሳይሆን ከተማ ነው የሚቀጥለው እ ወርደር የሚባል ነገር አለ ወርደር አርገሽ ጠይቂ ከተማ ቺ ያገሬ መናገሻ አዲስ አበባ ነው አ ክፍለ ከተማ እሱማ አቃቂ ቃሊቲ ነው ቀበሌ ድሮ አይናታለም ይኸውልሽ ድሮ አንድ ነበር ቀበሌያችን አሁን ሁለት አርገውልና 0809 ሁለት ቀበሌ ነው ያለን የቤት ቁጥር አዲስ ነው እኔ ማለት እዚህ አዲሱ ቤት ምንድን ያለው እንዴት ማለት አረ ይኸውልሽ ዛፓም ከችብላለች አሉ ዛፓ ደግሞ ምንድን ነው ኦኬ ሸዋዬ ነሽ ማለት ነው ሸዋዬ ደግሞ እሷ ማን ትሆን ባካንተ ልጅ ደብርቱ ጉዳይ ቀጠሯል ይዘገየውኝ አራብ ሽራ ደርሳለሁ ግን ስንት ገፋል ዴ ምንድነው መገፋው አቦ ስንት ወርዳለ ማለት እኮ ነው ዴ ምን አለበት ወንድሜ ከአባቶቻችን በተቀበልነው በጥሩ አማርኛ ብታወራኝ በጥሩ አማርኛ ስንት ከፍላለ ማለት ነው አሀ ይሄ ወንድሜ አዊ መች እንንከውቅ ምን ነው ምነካው? አዋንተ ደግሞ አይገባም በጥሩ አማርኛ አንሂድ ማለት ነው። እኔ ምለው አልተማርከም? እሺ ማማዝናሽ። አሃ የተማሪ ቤት ውስጥ ነው? ይወል ማን? እስታ በል በቃሽ። እስታ? አቡ እንዴት አይነት አዘግነ ይጣለብኝ በእናት? ምን ነው አስቀየምኩ እንዴ ወንድሜ? ዋክ ከሆነ ወዳጄ ወይ ደግሞ ጓደኛዬ ጋር አይደለም ቀጠሮ ከፖሊስ ጋር ነው ዋክ ዘገየኝ ወሰደኝ። እንዴ? አንተ ፖሊሷ ቺክ ነች እንዴ? ማለት ሚስት ነች? ዲያረባ ከለ ስራ ነው ተቀጣጠርና በርም ታውቃታል? ዲ በደንብ ነው በልበል አባቴን ካዝልኝ ለምን ሰጥቼ ይለም እንዴ አረው ለዛው ሰደልኝ በ50 ብር የ50 መጣጣል ተሸከመኝ ነው እንዴ
አረ በፈጣሪ እኔ ከልቤ ነው የሰጠው ደግሞ በእኛ ይወለ ይወጣ አይመለስም ያዛት ግድ የለም ሻይ ተጠጣበታለህ አረ እኔ አልፈልግም ወደ ዘው ሰደልኝ በእናት እዴ አንተ ያገሪቱን ህግ እኮ እንደጣልክ ነው የሚቆጠረው ገንዘብን መሬት ላይ አስቀጣልን በደንብ ነው የሚያስቀጣው ከባድ ወንጀል እኮ ነው የተሰራው በእናቴ ጥያቄሽን ቀጥይ ነሲቡ ተበደን በምን ነበር የመጣው መጀመሪያማ ይኸውልሽ በብረት በፌሮ ነው ግንባሩ መጥቶ አቋ አርጎ ሲመጣው ደሙ ተለለ ሲል እንደገና ነው ኮብልስቶን አንስቶ ህላዩ ላይ ጣለበት እሱ ማገደልኩት ብሎ ነበር እሱ አተረፈው እንጂ ድርጊቱ ሲፈጸም በግምስን ሰዓት ይሆን ነበር ከሰዓት ነው ወደ 11 ከሩብ ይሆናል ድርጊቱ ሲፈጸም ሰርሶ የት ነበሩ አለሚቱ ነብሮን ያስታመም ከባሻጋ ክሊኒክ ነበር ታዲያ ተበደ ባቶ ነሲቡ ሲደበደቡ እርሶ እንዴት ማይቻሉ አንቺ ወጣ ተናገርኩ አይቻለው የሚል ከኔ አፈጣ ካንቺ ጆሮ ገባ እ ትመያለሽ አንቺ ትልቅ ሰው አይደለሽም እንዴ ምንም ቢሆን እኮ ሃይማኖት አለሽ ፖሊስ ብትሆኚ እንደዚህ አይባልም ኖር ነው መጀመሪያ በፌሮ ብረት ቀጥሎ በኮብልስቶን ታዲያ አቶ ነሲቡ ጉዳት ማድረሱን እርሶ እንዴት ሊያቆቻሉ ምን ሆነሻል ዘንድሮ በአካባቢያችን ድምጽ አልባ ማጥቂያ መሳሪያ እነሱ እንደሆኑ ይሄ ጣፋታል ብለሽ ታስቢያለሽ እንዴ ድብደባው ሲፈጸም እርሶ ባይኖ በብረቱ አይተዋል ስሚ በጆሮዬ በብረቱ ሰምቻለሁ ማን ነገሮት ታጎጆ የድራችን አባል ነው ስሜለው እንዴ እንዴት አውቅ ስም እንደለለው ዱቤ ወዳጅ ወንደላጤ ይመስል ወይም ካገሩ ሰው ገሎ የኮበለለ ይመስል ስሙን በየጊዜው ታያጅራል እኛ እሱን ስም ማዝ ደሞ ስለመረረን እድራ ባሉ ሰብሰብ ብለን ስም የለሽ ብለን ስም አወጣንለት በቃ ይገርማል አይክረምሽ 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 እኔ እኮ ተናግሬ ነበር ምን ሰማይ ጠፋ ይገርማቸዋል ካንድ እግር ኳስ ቡድን ጋራ ኦጌሻ አብሮ እንደሚዞር እንደዚያ ከያንዳንዱ እድራ አባል ጋራ አንዳንድ ፋርማሲ ወይም አዋላጅ ነርስ ይመደብ ያሳብ አቅርቤ ነበር እንብያሉ አየሽ እሺ ቢሉ ኑሮ ዛሬ ስማይ ጠሬ ሲደበደብ ነርሷ ወይም አዋላጇ እዛው ታዋልደው ነበር ይሄ ነው ስጥ ባሻ እስቲ ግባ ሂድ ግባ ግባ ቋልኩ አረ ግባ አርገባ ምን ሆነሽ ደግሞ ብዬ ብዬ በዚህ እድሜ አዋላጅ ነርስነት ልግባ እንዴ አልገባ አይ ወደ ቤት ግቡ ነው የተባሉት ነው እንዴ እንሄዳለና እሺ ካልሽ ምን ችግር አለ ግን ሰው ቤት ሲኬድ እኮ ባዶ እጅ አይኬድም የሆነች ነገር ሸጎጥ ማድረግ ያስፈልጋል አይደል ዶክተርዬ አይ ወይኔ ምንድን ነው አይ ባሻ ወይኔ ምንድን ነው ይመደብልሽ ተግባብተናል በቃ ተነስ እኮ ገንዘቡን ተቀበለኛ በእናትህ ዛባው ካገኘችኝ ድጋሚ ታስረኛለች ደና ከሸባ ያበለጥኩትን እሺ ተነስ እኮ አልኩ ተነስ ይኸውልህ እኔ ገንዘቡን የሰጠው ከልቤ ነው ያዘውና ሻይ ጠጣበት አረ በእናትህ አላሳዝንም እሺ አሁንስ በደንብ አሳዘንከኝ በቃ ይኸውልህ ቤቱም ያውልህ ዛጋ አንተም የራስህ ጉዳይ ዴ ወቸጉ ወይ ወንድ ልጅ በቁሙ ሸናኮ እናንተዬ ወይ ግሩ እሺ እንግዲህ ለዚህ ሁሉ ጻም ያነሻ ወይዘሮ አለምት መሆኗ ተረጋግጧል ስለዚህ ጉዳይ የሚያውቁት ነገር ይኖር ይሆን አረ ከምን አውቀን እናቴ ተጋደሉ ተሎ ድረሱ ሲሉን ስንበርኛም ክሊኒክ ሄድነ ይሄው እንዴው እድሜው ረጅም ነው እንዴት ዋልክ እንግዲህ ተጋደሉ ሴቶቹ ተጋደሉ ተሎ ድረሱ ብሎ ስልክ የደወለልን እሱ ነው አይደለም እንዴ እውነት ነው ኢንስፔክተር ዘገየው ብሻ አይደለ አዎ በጣም ዘገየከ በሰላም ነው ምን ሰላም አለ ሆስፒታል እኮ ለመንሽና አለሚቱ ነምሮ ይወጣሉ ተብዬ እነሱ ነው ቤት አድርሽ መምጣቴ ነው በዛውም ደግሞ ገንዘቡ ስላልተከፈለ ፈርሜ መታወቂያና ስጄ ነው የመጣሁት እንግዲህ ባሻ ሄደው ዛሬ መክፈል አለባቸው ያዋጣ ነው ለዚህ ካልሆነ ለመቼ ሊሆን ነው ምን አልካንተ ገንዘቡ ከድር ወጥቶ ይከፈል ያልኩት ከየት መጥቶ ከባንክ ነው አባሻ መቼ ዛሬ ነው ታው እንጂ ባሻ